ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለክርስማስ አካባቢ ሰራሁትን በጣም ቆንጆ ለመስራትም ቀላል የሆነ የፍሩት ኬክ አሰራር ይዤላችሁ ቀርበያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለፍሩት ኬኩ ሁለት እንቁላሎችን እየሰበርኩ የማቀላቀልበት ጉርጓዳ ሳህን ውስጥ አደርጋቸዋለሁ። እንቁላሉ ላይ ግማሽ ኩባያ ስኳር፣ ግማሽ ኩባያ ዘይት፣ አንድ ኩባያ ለብ ያለ ወተት፣ ሩብ የሻይ ማንኪያ ጨውና ሁለት የሻይ ማንኪያ ቫኒላ አስገብቼ አዋህዳቸዋለሁ። በደንብ አዋህጄ ስኳሩንም አማሙቼዋለሁ። ሁለት ኩባያ ኦል ፐርፐስ ዱቄት ነፍቼ አስገባለሁ። የሰፈርኩበት ኩባያ ግማሽ ኩባያ መስፈሪያ ነው። ለዛ ነው አራት ጊዜ ያደረኩት። ደረቅ ፍሩቶችን አስገባለሁ። አንድ ኩባያ ክራምበሪ። በክራምበሪው ፋንታ ዘቢብ ብቻ አድርገንም መስራት እንችላለን። ግማሽ ኩባያ አፕሪኮትና አንድ የሾርባ ማንኪያ ቤኪንግ ፓውደር አድርጌ ያዋሃድኩ አቦካቸዋለሁ። የኬኩ ሊጥ አቁቻ አዘጋጀቻለሁ። ወደ ማብስልበት እቃ ውስጥ አደርጋለሁ። ሊጡን ወደ ማብስልበት እቃ ከማድረጌ በፊት ግን የኬኩ ማብሰያ እቃ ኬኩ ከእቃው ጋር ተጣብቋል ጣም እንዳይለኝ ውስጡን ዘይት ስፕሬ ነፋበታለሁ። ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቅ ያዘጋጀቻለሁ። የኬኩ ሊጥ አስገባና ተመሳሳይ 350 ፋራናይት አድርጌ ለ40 ደቂቃ በስለዋለሁ። ኬኩ ቆንጆ ሆኖ በስሏል። ለመስራትም በጣም ቀላል የሆነ የኬክ አሰራር ነው። ለልጅ ለአዋቂ ምርጥ ነው። ሰርታችሁ ሞክሩት። ኬኩን ለልጅ ልደት የክርስማስ ሰሞን ነበር ያዘጋጀሁት። እንደ ተጨማሪ ለአይነት በያዘጋጀሁት ኬክ ነው። ኬኩ በደንብ ቀዝቅዟል። ከላይ አንድ የሾርባ ማንኪያ ደቃቁን ስኳር አነሰንስበታለሁ። ለቁርስ ለመክሰስ በሻይ በቡናና በወተት ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስከነገናኝ ሰላም ሁኑ። ቻው።